ሀብታቸውን ዘረፉ፣ ክብራቸውን ቀነሱ፣ ነፃነታቸውን ነሱ፣ መድረሻ ሳጧቸው። ዓመታት በኋላ ናዖድ የተባለ ግራኝ ግብር ለመክፈል በሀገሪቱ በእስራኤል ዘንድ ተመርጦ ከሞዓብ ንጉሥ ከኤግሎን ዘንድ ወርቅና ብሩን አስፈላጊውን ነገር ይዞ ለንጉሡ ግብር ለመክፈል ከሄደ በኋላ አስፈላጊውን ነገር ግብሩን ሰጥቶ ተከታዮቹን ውጡልኝ አላቸው። ንጉሥ ሆይ ካንተ ከእግዚአብሔር መልእክት አለኝ። እግዚአብሔር ልኮኛል ካንተ ዘንድ ላናግርህ እፈልጋለሁ አለው። ንጉሡ ኤግሎን ወፍራም መቀመጥ መነሳት ያቃተው መቀመጫ ወንበር የማይችለው ታላቅ ወፍራም ሰው ነበር። ከዙፋኑ ብድግ ብሎ ምን ነበር አለው። ናዖድ በግራ እጁ ከወገቡ አንድ ክንድ ካራ ይዞ ነበርና ካራውን ብድግ አደረገና ቤቱን ከዘጋ በኋላ የንጉሱን ሆዱን መታ። ሰውነቱ ስብ ስለነበር ካራው ከሆዱ ተሰብቶ ቀረ። ረዥም ዘመን እስራኤላውያን ሲያለቅሱ፣ ሲጨነቁ፣ ግብር ሲከፍሉ፣ ነፃነታቸውን አጠው ሲማቅቁ ነበር። በአቀታቸው ምክንያት እግዚአብሔርም እስራኤልን ሲበድሉት ነው እንደሚያደርግ ለጣዖት ሲሰግዱ። ኃጢአት ካልሰራ ሰው ክፉ ነገር አይታዘዝበትም፣ ወይም ለጸጋ ለክብር ከሆነ ነው። ሐዋርያት መከራ የታዘዘባቸው ለበረከት ነው። ኢዮብ የታመመ ለበረከት ነው፣ ክብር ለማግኘት ነው። የኢዮብ ታቀስ ሰርፎ አይደለም። ያ ሁሉ ደዌ ሰውነቱ የመገነው የቆሰለው ረዥም ዘመን በበሽታ የማቀቀው ጠላቶች ወዳጆቹ ክደውት ጠላቶቹ ጠልተውት ሚስቱንም ራሱ አስከትለው መከራ የተቀበለ ለጸጋ ነው፣ ለክብር ነው። እንዲህ አይነት ነገር አለ። ሁሉን በክፉ ልንመስለው አይገባም። እስራኤላውያን ግን ሲበድሉት፣ ግን ሲተላለፉ ያን ጊዜ መንፈስ ቅዱስ ይሸሻቸዋል፣ ለአሕዛብ አሳልፎ ይሰጣቸዋል። ሞዓባውያን የቀጠቀጧቸው ገባቸው ለጣዖት ሲሰግዱ ስላየ እግዚአብሔር አሳልፎ ሰጣቸው። ሊያድናቸው ሲፈልግ በአንድ ስራ ያድናቸዋል፣ አሳልፎ ሲሰጣቸው ደግሞ ደካማውን አንስቶ ያበረታባቸዋል። ሞዓባውያን ተነሱና አስገበሯቸው። ስንዴም፣ ጤፍ፣ ከብት፣ በሬ፣ ላም፣ በግ የለም፣ ወርቅና ብር የለም። ቀጥለው ገዝቧቸው። ከዚህ በኋላ ነው ናዖድ የሀገር ፍቅር ያለው የወገን የህዝብ ፍቅር ያለው የእግዚአብሔር መንፈስ ያደረበት ናዖድ ግብር የሚከፍል መስሎ ገብቶ ነው። በኋላ በመጨረሻ ማንም ሳይሄድ ቤቱን ዘጋና ወጣ። እግዚአብሔር መልእክት አለኝ ብሎ ብቻውን ነበር ከንጉሱ ጋር የቀረ። ቤቱን በስተኋላ ቆለፈና ተራራውን አልፎ ሄደ። የንጉሱ እንደራሴዎች፣ የጦር አዛዦች ከሰዓታት በኋላ በሩን ሰብረው ቢገቡ ሰውዬው የለም። በዚህ ምክንያት እስራኤል የእስራኤል ምድር 80 ዓመት አረፈች። አሕዛብ ሳይረግጧት፣ ጠላት ሳይነሳባት፣ ክፉ ነገር ሳያገኛት በናዖድ ምክንያት በአንዱ በናዖድ ምክንያት ክፍል ሰራዊት መታነጋሪ ሳይባል ግቸውን ገብቶ በሰራው ጅብ ታሪክ እስራኤላውያን 80 ዓመት ሙሉ ያን ሰውዬ ነፃነታቸው ተጠብቆ እግዚአብሔርን እያመለኩ
እርስ በርሳቸው ተፋቅረው 80 ዓመት አረፈች መሬቱ የምንል በዚህ ነው እንግዲህ የሀገር ፍቅር፣ የሃይማኖት ፍቅር፣ የህዝብ ፍቅር እንዲህ ያስቸግራል። እግዚአብሔርም ደግሞ ሲፈልግ ያድን ሲፈልግ ምክንያት ይፈጥራል። እኛም እንዲህ ዛሬ በሰይጣን ማሰሪያ ታስረን ኢሳይያስ ምዕራፍ 61 ቁጥር 1 ላይ የእግዚአብሔር መንፈስ በእኔ ላይ ነው፣ በሰይጣን የታሰሩትን ፈታ ዘንድ አለ፣ አይነ ስውሮች ያዩ ዘንድ፣ አንካሳዎች ዘሩ ዘንድ፣ በዲያብሎስ የተጋዙት ነፃ ይወጡ ዘንድ። ኖ የወንጌሉን ቃል እግዚአብሔርን የምስራች ለድሆች ሰብክ ዘንድ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ኢሳይያስ ስለ ጌታ ተናግሯል። ምዕራፍ 61 ቁጥር 1 ላይ አሁንም ዋናው ችግሩ በሰይጣን መታሰር ነው። ሰው በሰይጣን ሲታሰር ነው ለጣዖት የሚሰግድ እኮ። አይምሮያችን ብሩህ ከሆነ መንፈስ ቅዱስ ካልተለየ ሰው ክፉም አይሰራም። ለጠላትም አሳልፎ ሞዓባውያንም እኮ የሰለጠኑባቸው ሰይጣን አብሮባቸው ለጣዖት እንዲሰግዱ አደረጋቸው። ሰይጣን ምክንያት ነው የሚፈጥረው። ሲያሸንፍ እሱን ታሪክ መትረጊስ ብሎ አይበቃም፣ ፈረስ ተቆልጥሮ አይበቃም። የሰው ላይ ሆኖ ይሰልባል፣ ይሰርቃል፣ የሰው ልቦን ይሰርቃል። ሰው ኃጢአት እንዲሰሩ ከሁሉም በተለይ ደግሞ በአምልኮት አሁን እኮ የምታለቁት ጋር የጽድቅ አይደለም። እውነት እንገራቸው እዚህ ገብቶ ለመለከት ብቻ እንዲሁም ሊገጥማቸው ነው እንዲገለው የሚያመጡት። እኛ እስካሁን አትፈተናል፣ ተሳስተናል፣ እስካሁን ስንከድም ኑረናል፣ እስካሁን ድረስ ለጣዖት ስንሰግድ ኑረናል። አሁን ጌታ ይቅር በለን ብለው የሚያመጡት ክርስቶች ናቸው። በሰበቡ ገንዳዊ ያመጣና ለመለፍረት ብቻ በምክንያት ለመዳን ያው ስርቆት ነ ተንኮል ነ እኛ ምንፈልገው እቃው መምጣት ያለበት በቃ ከእንግዲህ ከዚያ ለመቀ ለአምላክ የለኝ እስካሁን የአባቴ አምላክ የእናቴ አምላክ እያሉ ስሰግድ ነርጎ ተሳስቻለሁ። እስካሁን አክማንቶች መሬት ሀብት ወርቅ ብር ማሰብ ማውረስ ይገባቸው እንዲህ አይነት አድርጎች ማውረሳቸው ተሳስተዋል። እኔም ተቀብዬ ስሰድና ሳበልክ መኖሬ ተሳስቻለሁ፣ ይቅር በለኝ ጌታ። እቃውን አምጥቶ መጣል። ያሁን ደግሞ አምጥቶ ለና አላስደድማችሁ መምጣት ካለባችሁ ግን መምጣት ያለበት እ እንደው እንደ እንጨት የደረቁትን ሰዎች በቅፍ ያመጡና እዚህ እቃውን አምጥቶ ይህ መላ አያድንም፣ የበለጠ ጉዳት ነው የሚፈጠ መንፈስ ቅዱስን ማታለ ቅዱሱ ወደ እግዚአብሔር መንፈስ አታሳዝኑት፣ ታበሳችሁ ይላል። ኤፌሶን ምዕራፍ 4 ቁጥር 30 ላይ የእግዚአብሔር መንፈስ አታሳዝኑ፣ መንፈስ ቅዱስን አታታሉ፣ በጽድቅ ቅረቡ፣ በእውነት ቅረቡ። ልቅስድኑ ዘንድ መልአክ እግዚአብሔር ጌታ አያስፈልግም። ስጋዊ ባለመድኃኒት ቢሆን ኖሮ ታታልሉት ነበር። ጠንቋይ ቢሆን ኖሮ ታታልሉት ነበር። ስርና ቅጠል የያዘ ሰው ቢሆን ኖሮ እንደፈለጋችሁ እናንተም ሰው እሱም ሰው። እዚህ ቦታ ግን ያለ በመንፈስ ቅዱስ ነው አገልግሎታችሁ የሚሰጠው። መንፈስ ቅዱስ ደግሞ በንጽህና በቅድስና በጽድቅ ብቻ እንጂ የህሊና ሸካራ ነገር ካለ የበለጠ ጉዳት ይነሳል። መንፈስ ቅዱስ አይታለን። ምሰሩ ስራ ሁሉ በእምነት የተመላ በፍቅር የተመላ ፍቅር ያለው ሰላም ያለው ለራስ ብቻ ሳይሆን ለእኛ ብላችሁ ቢሆን መልካም ነው። ምሪቱም 80 ዓመት አረፈች። መጽሐፈ መሳፍንት ምዕራፍ 3 ቁጥር 30 በናዖድ ምክንያት መንፈሳዊ ጀግና ናዖድ ጨክኖ ገብቶ ታሪኮ በመስራቱ ምሪቱ 80 ዓመት አረፈች። ይሄ በስጋ ወያን ሰዎች ሰው አህዛብ ለሰለጥኑባቸው ለእስራኤላውያን የተደረገ ጉዳይ ዋናው ግን እንዲህ በረሃውን ቆፍራችሁ አለቱን ከስክሳችሁ ድንጋዩን ደርማምሳችሁ የዓለምን ሕዝብ ደግሞ ከታሰረበት የሰይጣን ማሰሪያ እንዲፈታ ያደረጋችሁትን እኮ ታላቅ ታሪክ ነው። እንዲሁም ከሰው ጠላት ይልቅ የሰይጣን የማይታይ የማይመረመር ዶክተር መርምሮ የማያገኘው በሽታ እናት አባት ተጨንቀው ዳምሰው በእግር በራሱ ለማያውቁት በሽታ ስውር የመንፈስ በሽታ ይህንን መዞ የተተበተበውን አሽከላ ሰባብሮ ከታሰራችሁበት የሰይጣን ማሰሪያ ነፃ ማውጣት ታላቅ ታሪክ ነው። ምሪቱም 80 ዓመት አረፈች። እንዲህ ከሰይጣን ማሰሪያ የሚያሳርፈን መልአክ የሚያሳርፈን ጌታ መድኃኒዓለም ይላክልን።
ያሳያችሁበት የሰይጣን ማሰሪያ እንደገና ደግሞ ከዘመናት በኋላ እስራኤላውያን ተመልሰው እግዚአብሔርን በደሉት፣ አስቀየሙት። በእግዚአብሔር ላይ ተነሱ፣ ለጣዖት ሰገዱ፣ እርስ በርሳቸው ሰላም አጡ። ጉቦ ማለዳ ይቀበሉ ነበር፣ ዳውን ስደተኛውን ያንገላቱት ነበር። በዚህ ምክንያት ምድያማውያን በእስራኤል ላይ ተነሱ። አሁን ደግሞ ከእግዚአብሔር ከተለዩ ጠላት ይነሳባቸዋል ብያቸዋለሁ። ወደ እግዚአብሔር ከጠረው ጠላት ይጠፋላቸዋል። ማረን ሲሮች ጊዜ ማይፈጅ ጌታ ለማማር ይመራቸዋል። ትንሽ ደግሞ ትግብሻቸው አንገታቸው ሲደነድን ማት ይልቅባቸው። አሁን ምድያማውያን በእስራኤላውያን ላይ ተነሱ። ምድያማውያን ክምራቸውን ያቃጥሉ ነበር፣ ስንዴና ጤፉን ማለት ገብሱን ያቃጥሉ ነበር። በሀገራቸው ቀፍስ የለም። ባቄላውን አፈሩን ያቃጥሉ ነበር። በጎች ላሞችን ይዘርፋቸው ነበር፣ ግብር ያስከፍሏቸው ነበር። ምድያማውያን እስራኤላውያን ላይ ተነሱ። በዚህ ጊዜ ጌዲዮን የተባለ መንፈሳዊ ጀግና ምድያማውያን እንዳያዩት ተደብቆ ከሸለቆ ውስጥ ስንዴውን ይወቃ ነበር። ካዩት ያቃጥሉበታል ወይም ይቀሙታልና፣ አውጣኝ ጌታ ብሎ ተደብቆ ስንዴውን ሲያበራይ ድንገት የእግዚአብሔር መልአክ ከሰማይ መጣ፣ እየበረረ ክንፉን እያማታ፣ ጌዲዮን ሆይ አይዞህ፣ አንተ ጽኑ ጀግና አይዞህ። እስራኤላውያንን ከምድያማውያን ነፃ ታወጣለህ። ጌዲዮን ምን ያለ፣ እግዚአብሔር ከኛ ጋር ከሆነ ሲህ ሁሉ ማታ ይገጥመን አያገኘን ነበር። ድሮ እኮ ሰምተናል። በግብፅ ወላጆቻችን አባቶቻችን በፈርዖን አገዛዝ በግብፅ ምድር መከራ ሲያዩ 430 ሲሰቃዩ ሲጨነቁ መከራ ሲጠናባቸው ግብር ሲያስከፍሏቸው ወንድ ሲወለድ ሲገሏቸው የሰራዊት ጌታ እግዚአብሔር የኤርትራን ባህር ግራና ቀኝ እንደ ግድግዳ ከፍሎ በደረቅ አሸዋ እንዳሻገራቸውና ጠላቶቻቸውም ሲከተሉ የወሬ ነጋሪ ሳይቀር እንዳለቁ ሰምተናል። እግዚአብሔር ያደረገውን ታምርማ ሰምተናል ድሮ በአባቶቻችን ዘመን። አሁን ግን እግዚአብሔር ከእኛ ጋር የለም፣ እግዚአብሔር ትቶናል። እግዚአብሔር ከእኛ ጋር ቢሆን ኑሮ ይህ ሁሉ መከራ ያገኘና መጣል። የጌዲዮን አባባል ነው። የሀገር ፍቅር እንዲህ ያሰከስካሉ። የሀገር ፍቅር እንዲህ ንግግርን ቅጥ ያስጠፋል። መቼም እሱ ከኛ ጋር የለም አይባልም። ነገር ግን እግዚአብሔር ባይተወን ኖሮ የሁሉ ችግር አይገጥመንም። ስለተወነ ነው። በአምላክነቱ የማይሰራውን ስራ ሰርተናል። ቀድሞ ለአባቶቻችን በስደት በሰው ሀገር በግብፅ ምድር ነፃነትና መብት በሌላቸው ሰዓት ላይ እንዲያ በታላቅ ክንዱ የኤርትራን ባህር ከፍሎ እንዳሻገራቸው ሰምተናል። እግዚአብሔር አይጠረጠርም። ግን አሁን ከኛ ተለይቷል። አሁን ብቻችንን ጠላቶቻችን አዛ ስለጠኑብን፣ ገንዘባችን ዘረፉት፣ ክብራቸውን ቀነሱት፣ ንብረታችን ገፈፉት። ምድያማውያን በእኛ ላይ ሰለጠኑ እያለ መብላት መጠጣት ብቻ ነው የእናንተ ነገር። ወንድም ሲታመም ሲቸገር ሲሰደድ፣ ሴቶች ገና በ15 ዓመታቸው በቀይ ባህር ተሻግረው ወደ ጅዳና ወደ አረብ ሲሄዱ ግማሹ በማዕበል ተጥለቅልቆ ሲቀር ወሬ ነጋሪ ይኑር አይኑር ወላጅ ቤተሰቦች አለ የለም እያሉ የዘላለም ልቅሶ ዘው ሲቀሩ አያስጨንቀንም። ይህ ሁሉ እኛ አልታደለምና ለራሳችሁ ብቻ ለምታስቡ፣ ለሆዳችሁ ብቻ ለምታስቡ። እኔ ለእኔ ያሰቡበት ቀን ሰዓትም ደቂቃም የለም። በአጠቃላይ ከተወለድኳት ለምን ያስባለሁ እኔ ከዋለ ያውለኝ ካላሳደረ ያሳደረኝ ካልሆነን እንዳለ ስለ እኔ ተጨነቅ ያለው የሚያስጨንቀኝ የፍጥረቱ ሁሉ የሚያስጨንቀኝ የእግዚአብሔር ስራ ብቻ ነው። ለእኔ አስብ ያለው ነው እና አይዟቸው፣ እርስ በርሳችን እንባል። ምሪቱ 80 ዓመት አረፈች በናኦል ምክንያት። አሁን ደግሞ የጌዲዮን ጉዳይ ነው የምንነጋገር። እግዚአብሔር ከእኛ ጋር ከሆነ እስኪ ሁሉ መከራ ባልገጠመን ነበር። ያ ጊዜ አይዞህ ጌዲዮን፣ እኔ ከአንተ ጋር ነኝ፣ ተነስ ትንሄ ነፈስና ተነሳ። እንግዲህ ጠቅልዬ
መጽሐፈ መሳፍንት ምዕራፍ 6 ከቁጥር 7 ጀምሮ ነው ማለብላችሁ። መጽሐፈ መሳፍንት እስከ ምዕራፍ 8 ቁጥር 28 ላይ አጠቃልላችኋለሁ። ሁሉም በዝርዝር እንዳላነብ ጊዜ ያጠርብኛል። ሐዋርያው ቅዱስ ጳውሎስ ዕብራዊ ምዕራፍ 11 ቁጥር 1 እስከ 32 የቀደሙት የአባቶችን ገድል ታሪክ ከተናገረ በኋላ ስለ ጌዲዮን፣ ስለ ሶምሶን፣ ስለ ዮፍታሄ፣ ስለ ዳዊትና ስለ ሳሙኤል እንዳልተር ጊዜ ያጠርብኛል ያለበት ቃል እኔም ሁሉን እንዳልዘረዝር ጊዜ ስለሌለኝ ቀኑም የስራ ቀን ነው። ጥርጥር አድርጌ ምንራቸው ጌዲዮን እንዲህ ብሎ እግዚአብሔር መላካ ከተለያዩ በኋላ ልዩ ልዩ ምልክቶች ይሰጣል። አሁን እንዲህ ያለው እግዚአብሔር በእስራኤል ላይ 32,000 ሰይፍ መያዝ የሚችሉ ለዘመቻ የተዘጋጁ ሰራዊቶች አሉ። ነገር ግን ይህ ሁሉ ሰዓት ትሄዳለሁ ይህ ሁሉ ላንዳይ 22,000 መልስ ተመለሱ በላቸው። የፈራ የደነገጠ በገለዓድ ተራራ ይመለስ ብለበላ ነው። የፈራ የደነገጠ የተጨነቀ ከምድያማውያን ጦር እፈራለሁ ያለ የፈራ ተመለሰ ነዋለ። 22,000 ተመለሰ ተጨነቀና የጠላት ክንድ አስጨነቃቸው። ያው ስንት ቀረ? 10,000 ሰው ቀረ። ጌዲዮን ሆይ አሁንም እስራኤላውያን እንደተደላናዎች ናቸው። አሁንም በኃይላችን፣ በቁጥራችን ብዛት፣ በጉልበታችን በጥራት፣ በመሳሪያችን ጥራት አሸነፍነ እንዳይሉ አጠቃን እንዳይሉ ወደ ወንዝ ውሰድና ጎንበስ ብሎ እንደ ውሻ የጠጣውን በመላሱ ዝቅ ብሎ የጠጣውን መልሰው ተቀቀ በእጁ እየጨነቀ የጠጣውንን እሰት ይሄዳልል። እንግዲህ እጌታ ስራ ነው። 10,000 ናቸው በወንዝ ላይ ለቆ ሲተዋቸው ከአስር ሹ 300 ብቻ በእጃቸው እየጨነፉ ጠጡ። ስንት ቀረ? 9 እነሱ 300 እስከ 9,700 ሰው ጠቅሎ እንደ ውሻ አፉን ነክሮ ጠጣ። ተመለስ በላቸው። ስንት ቀረ? 300 ሰው ብቻ ቆቀረ። ጌታ አስፈሪና ጀግናውን ለዘመናት ሲቀጠቅጣቸው የነበረውን የምድያማውያን ሰራዊት ጌዲዮን 300 ሰው ብቻ ጎለ ነ ለምን እግዚአብሔር ሰው ጥቂት ምክንያት አገኛ ሁሉ ያቀ ቢኖሬ ኖሮ እኔ የሰራሁት ገዳሙን ነበር። ሀብት ቢኖሬ ኖሮ፣ ወገን ቢኖሬ ኖሮ፣ ጉልበት ቢኖሬ ኖሮ እኔ የሰራሁትን ነበር። ባህሉ አረገኝ እግዚአብሔር ሰራ ለመባል ነው። እንደናንተ አሉ እዚህ ባላባት አሉ ባለ ደሞዝ አሉ ባለ ሀብት ቢሰራው ኖሮ አቶ ገኔ የሰራው ነው ይባሉ። የትም ህዝብን ማሰቡት ሌላ ማስገብራችሁን ማሰቡት ለምናችሁም ስም አቶ ገር የሰራው ነው። እንደኔ አይነቱ ድሃ አባ ዮሐንስ ሰራ ይባላል። እግዚአብሔር አባ ዮሐንስ ያምሮ ስራው ሰራ ይባላል። አሁን ከ32,000 22,000 ተመለሰ መንገድ ላይ እኖ የፈራ የደነገጠ በገለዓድ ተራራ ይመለስ ገና 10,000 ዞ ደግሞ መንገድ ከጀመር በኋላ እንደገና 9,700 ተመለሰ። 300 ቀ 300 ሆን ያዝና ቀጠል አንዱ መቶ በአንድ ክፍል አንዱ መቶ በአንድ ክፍል አንዱ መቶ ዛሀንተ በሶስት ለያቸዋል። ጌዲዮን ወደ ምድያማውያን ሰፈር ዴቪድ ሲገሰግስ ለስለላ መጀመሪያ ከሚታመንበት ከሚያምነው ጓደኛው ጋር ብቅ ብሎ ከምድያማውያን ድንኳን በርቀት ያደርቃቸው ነበር። ወደ ዘመቻው ሳይሄድ አስቀድሞ ከተኙበት አንተ ወንድሜ አለ አንዱ ምድያማዊ ለጓደኛው ሲለው፣ ኧረ አሁን በእድሜ ከእስራኤላውያን አንዲት የግብፅን ጎቻ እየተንከባከለች መጣ፣ የእኛን የምድያማውያንን ድንኳን አፈረሰችው፣ ድንኳናችን አፈረሰችው። ከየት ነው የመጣች? ከእስራኤላውያን ተንከባላ መጣ፣ የግብፅን ጎቻ አፈረሰች። ጌዲዮን መጣ ጨረሰና ነገር
ትርሙ መገፈረገረ ፈርጓሪ ወዘ ጠጋሉ ያለን ጣጊ ቢሆን አይ ብሎኛ ነው ቀጥራ ሶስት መቶ ሰዎችን ያዘ ናብይ ያሳጥርላችሁ መንፈሳዊ ጀግና ጊዲዮን ለእስራኤል ክብር፣ ለእስራኤል ህዝብ ክብር፣ ለመሬቱ ክብር፣ ለቅድስት ሀገር ሀገር እግዚአብሔር ወተትና ባሉ ታፈሷ ሀገር እግዚአብሔር ሀገሩ ሙሉ ነቢያት ተፈስየው ቤተልሔም ሀገሩ ሙሉ ነቢያት የነቢያት ሀገራቸው ቤተልሔም እስራኤል ደብረታቦር ቴልአቪቭ ናዝሬት ለዚህ ቅድስት ሀገር ሲሄድ ሶስት መቶ ሰዎችን ይዞ ሄደና በሶስት አቅጣጫ ሲሄድ ሁሉም ድንኳናቸውን እየጣሉ ሀብታቸውን እየበተኑ ሩጫ ሩጫ ያ ስረቃል ያለው ጊዜ ጌዲዎስ እስራኤላውያንን ነፃ አውጥቶ እነሆ ምሪቱ አርባ ዓመት በጌዲዮን ዘመን አርባ ዓመት አረፈች። አሁን እግዚአብሔር ረሰስ ጋር ተነስ ይስጠን መድኃኒዓለም። በጌዲዮን ባንዱ መንፈሳዊ ጀግና ስንዴ ሲያበራይ እግዚአብሔር መልአክ ተነሳ ነው ሲፈልግም አለን ነው ፈልግ እግዚአብሔር ያስነሳል። ከእነዚህ ከእናቶቻችን መሀጠን የተወለደውን አንዱን ተነስ ይለዋል። ሲፈልግ እንዲህ ነው፣ ወንጌል ሊሰበክለት፣ ድውያን ሊፈወሱለት፣ የሰው ልጅ ከሰይጣን ማሰሪያ እንዲፈታል። እኔ ምንጅ ምንም ጥሩ ባልሰራ፣ እኔ ምንጅ ምንም ባላገለግላችሁ፣ ምንም ባላስደስት፣ ምንም ለሀገሬ የተመኘሁትን ባልፈጽም እንጂ ከአዲስ ድሀ አሁን ሴት ነው የተወለድኩት እኔ ይለዋል። እግዚአብሔር ከድሀ ቤት አሳድጎ ነው ውስጤን ግን በሙሉ አርጎ እንዲህ የአራሳት መከራ መቀበል ኑሮ ይመስላል። ትናንት ድንጋይ ወርወራ በዛ ነበር፣ ዛሬ ደግሞ ሌላ ወሬ ነበር፣ ሌላ ወሬ ደግሞ ነበር። አስፈሪ የሆነ ወሬ አለ ደግሞ ዛሬ እንደገና። ትናንት በዚህ ላይ ያው እኛ እየሰበክን እዚህ እየተማማርን ድንጋይ ወርወራ፣ ያ ድንጋይ ወርወራ ሌላ ነገር መጫ ቀላ ይመስላል። እኛው እየታገስ ነው እየመለስ ነው እንጂ ሌላ የኔ ህይወት ለሰገድ እንኳ አረፍት ሳይኖራ እንዲስቆስ ትኖራለች። በአመፀኛ ስራቸው ጻድቅ ነፍሱን እያስደነቀ ነው። ሁለተኛ ጴጥሮስ ምዕራፍ ሁለት ቁጥር ስድስት ላይ ሰባት ጻድቅ ሎጥ በአመፀኛ በሰዶም እና በገሞራ በአቃጠኛ በአመፀኛ ነፍሳቸው ጻድቅ ነፍሱን እያስመረራ በዚህ ክፉ ዘመን ተወልጄ ነፍሴን ሳስመረሮላል ነው ግን ወደ መሬት አልገባ ከእናንተ ወደ አልገባ ግድ መቋቋም ነው። ግን አትበረክረኩ አይበር ድህነትም ቢሆን በሽታ ቢሆን አትጨናነቁለት። ጨክነ ድጠ ነው ታሸንፈዋለ። ድን እግዚአብሔር ነው እና ይዟል። ምታማክር ምታ ወይ ቢኖሩ ዝምዬ ወደ መሬት ወይ ወደ ሰማይ ወጣ መልካም ቀን ከእናንተ ወርዱ ገባ የሉ መነሳቸው አሁን የትደርስ ግዴታ መቋቋም ነው። ታዳዳቦላ ጊዜ መናፍቁ መምሩ ትንቀሳቀስ የበለጠ ውድቀት ነው። ታምም ያለው ነ ከስሩ ተቀሩ መጠንቋሩ ትት የበለጠ ለነፍስ ስልጣን ነው። መጽናት ብቻ ነው ገፋሩ ገኔ መጽናት ነው። ከቀድሚያደስ መጽናት ነው። ልበሙሉ መሆን ነው። ራቤ ጠማኛ ምን ቆረጠኛ ትረቀስ እግዚአብሔር መምረት ይጎብኘን። መንፈሳዊ ጀግኖች እንደ ደመና የከበቡ ነበሩ። አዳርቤ ልፍልፍ አድርጌ ጠራቸውና ትምህርት የመጠቃልናለው መጽሐፈ መሳፍንት ምዕራፍ 13 ከቁጥር አንድ መጽሐፈ መሳፍንት ምዕራፍ 16 ቁጥር 30 ላይ አጠቃቀላለ መንፈሳዊ ጀግና ሶምሶን እንደናንተ ሰው ነበር፣ እንደኛ ሰው ነበር። የልብ ልዩነት፣ የአጠራር ልዩነት ነው። የተጠሩ ብዙዎች የተመረጡ ጥቂቶች የሚል ነገር አለና በማቴዎስ ወንጌል ምዕራፍ 19 ቁጥር 30 በማቴዎስ ምዕራፍ 21 ምዕራፍ 20 ቁጥር 14 ላይ የተጠሩ ብዙዎች የተመረጡ ግን ለታሪክ ለቅድስና ለተቀደሰ ዓላማ የተጠሩ የተመረጡ ጥቂቶች። ከዚህ ሁሉ ግን ሲመረጥ አንድና ሁለት ይመረጣል። ሁሉ አይመረጥ አኑርቆች አርገን እግዚአብሔር ወጣት አይባት ዛ አትተኛ አንቀላፋ አንተ
ብርሃን መጣ ለሙታንም ተነሳ ክርስቶስ ያበራልና ኤፌሶን ምዕራፍ 5 ቁጥር 14 ላይ አንተ የተኛህ ንቃ ከሙታንም ተነሳ ክርስቶስ ያበራልና መብራት ለእግዚአብሔር ነው ኃይል ለእግዚአብሔር ነው ሰው በጎህንና ብቻ ለመኖር የሚገባው ከተመኘ ይሆንልሃልና ከዛም ከደነዘዝ ልብላ ልጠጣ ላጭበርበር ካልክ እናጠባትን ካስካጭበረበር ጓደኛህን ካታለቀው እድል ፈንታ ጥጓ ፈንታ ጥጓ ተስፋዬ ነው በቃ በጎ ነገር ካሰብ ደግሞ እድል ፈንታይ በረሃ ለማቀራት እድል ተመልክቶ ዝም ብሎ የሚመጣ ነገ ከምኞትም ጭምር ነው በጎ ምኞት በጎ እቅድ በጎ አላማ ለህዝብ መራራ ከልጅነቴ ገና ፊደል እየቆጠሩኝ የህዝቡ ነገር ነበር የሚጨንቀኝ ነበር የኢትዮጵያ ህዝብ ገና 25 ሚሊዮን በነበረበት ሰዓት ዛሬ መቶ ሞልቶናል መስሎኛል እኔ ትምህርት ቤት የነበርኩት 25 ሚሊዮን ወይም ደግሞ 20 ሚሊዮን በነበረበት ሰዓት ትምህርት ቤት ነበርኩት ይባል ያን ጊዜ ማስብ ትልቅ ነገር ነበር አልሆነልኝም አልተፈጸመልኝም አልተሳካልኝም ለራሴም አልጎንኩኝ እንኳን እናንተ ደረጋ ቢሆንም ግን መቼም እንግዲህ የሐዋርያት የሐዋርያት ሥራ መንግሥተ ሰማያት ቀርባለችና ንስሐ ነው ሌላ ወርቅ ብር አልሰጣችሁ ምን አደረግናቸው የመነኮሳት ሥራ የካህናት ሥራ መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያልን ነው እየሰበከ ከዚህ በላይ የለም ላወሳችሁ አልችልም እኔማ ወሳችሁ የነፍሳችሁን ጉዳይ ነው ግን ታሳዝኑኛላችሁ ደቃችሁ በሽካችሁ ተጨማዳችሁ ገና በወጣትነት ጉዝናችሁን ወጣትነታችሁን ሳታውቁት ሳልኩላችሁ ሳይሞላላችሁ ከነፍስ ሳትሆኑ ከዚህ የሁለት ሀገር ስደተኛ ሆናችሁ ድህነትን አውቃታለሁ ግራስ ይገባለ ለዕለት የሚቀመስ ሲጠፋ እናውቃታለ ግራስ ይገባ ደግሞ ግማት ጸግቦ ይረንጠው የሚጨብጠው የጠፋ ነውታ ከሚድሩት ያርገን ግዚአብሔር ሶንሶን እናቱ ልጅ በማጣፏ ምክንያት እያዘነች እየተከዘች ከባለቤቷ ጋር ሁና ነገር ግን ባል እንደሚያገባ ግብታ ብዙ ተባዙ ምርር ምሯት ያለውን በረከት አላገኘች ነበር። የሶንሶን እናት ልጅ አልወለደችም። ልጇ ገና በእግዚአብሔር ልቦና ታስቦ ይሞ ነበር። ለታላቅ አላማ እግዚአብሔር አዘግኝቶታል። ተሎ ባለመውለዳቸው አትጨነቁ። የተቀደሰ የተባረከ መንፈሳዊ ጀግና ሊኖር ይችላል ተወዳጅ እጅ ሳውራቂውን ዝምሮ ቤት ሙሉ በየምድጃው ዝምሮ የፍየል ጋጥ መስል መሙላት አይቀርም እጅ ሳውራቂውን በረት ከፋቱ በታጠራቅሙ ጥቅም የለው ዋናው መንፈሳዊ ጀግና ሶምሶን እናቱና አባቱ ባለመውለዳቸው ምክንያት እያዘኑ ቢኖሩም አንድ ቀን ብቻዋን ቁማ ብቻዋን በቤቷ ስትወጣ ስትወጣ የእግዚአብሔር መልአክ ከሰማይ እየበረረ መጣ። አንቺ ሴት ነሽ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁ ገና ከአንቺ ከእናት ማኅፀን ጀምሮ ለእግዚአብሔር የተለየ ልዩ ናዝራዊ ነው። ስትወልጂው ከራሱ ላይ ምላጭ እንዳታሳድር እንዳትላጭ ገና ከወለድሽ አንስቶ ምላጭ በራሱ ላይ ማረፍ የለበት። ለምን? ለእግዚአብሔር ምርጥ አገልጋይ ናዝራዊ የተለየ ምርጥ ቃል ነው። ለእግዚአብሔር እንዳትላቸው ስትሆን ደግሞ አንድ ሴት ሕፃኑን ከጸነሽ በኋላ የሚያሰክር ነገር እንዳትጠጪ፣ የረከሰ ነገር እንዳትበይ። ለምን? ልዩ የተቀደሰ ነው። ገባቸው አለ አንተ የታሸገውን ትቀሚዋለሽ። እኔ እናት እንዴት ላርገሻለ? ብቻ ከሆነሽ ግባ እንጂ እንሽላሪ ሲሆን ጉርጥ ብትሆን ብላለች። በእኛ ለክርስቲያኖች ልዩ ነን። ገና ሶምሶን ገና ሳይወለድ እግዚአብሔር ስለ እሱ ተጨነቀ፣ አሰበ። ልዩ ቅዱስ ነው፣ ልዩ ልዩ ነው፣ ልዩ የእግዚአብሔር ምርጥ ዕቃ ነው። ልዩን ከጸነሽ በኋላ የወይን ጠጅ የሚያሰክር ነገር፣ ከዘር የተሰራ ነገር እንዳትበይ። ደግሞ የረከሰ ነገር እንዳትበይ፣ ከሆንሽ ያለው ቅዱስ ነውና። ተውኳችኋል። አንተም ቅዱስ ነበርሽ እኮ፣ አንቺም ቅዱስ ነበርሽ እኮ። ለምንድን ነው የምትረክሱ ታዲያ? የአሕዛብ ልብስ የምትለብሱ፣ የአሕዛብ ምግብ የምትመገቡ። ለብቻ ሀገር ስህት ሰላጣ፣ ሰላጣቸው ደግሞ እንደኛ ሀገር አይጣፍጥም። ጎመኑ እንደኛ ሀገር ይሆንች። ድንች ድንቿን ያችን ድንቿን ምታቅ
የተገኘው አይታፈስም። እሺ በመምን ምክንያት እኮ ሩማት ይመጣብን? አዳም ይሄን ብላ አለው የሚበላውን ባርኮ ሰጠው። ይበቀው ነበር ወይ አለመታለ የማይበላውን በላና ይሄና እናንተ ሞት አውርሶ ነው ሞት አጨባበ የሞት ሞት አውርሶ ነው በሞተ ስጋ ሞተ ነፍስ በረደተ መቃብር ርቅተ ገሃነም ካወቀሰን አባታችን ናቸው። እናታችን ሔዋን የማይበላውን በልተሽ ለልጅሽ መከራ ሊያተወሾ ሽልናል ወንደኔ ባስወልድ ይሻለሽ ነበር። እኔ አሁን የምጠየቅ በራሴ ነው አይታገሉ በራሴ ነው። አንቺ 78 ወልደሽ 78 ወንድ በዛው ልጅ ትጠይቃለ። ወልደህም ካላሳደግ ትጠይቃለ። ወልደሽም ደግሞ ገና በማፀን ካስወረሻቸው ትጠይቃለች። ነገ በጌታ ዘንድ ይከሱሻልና ከማፀንሽ የወጡት አራቱና ሶስቱ እቺ ገና ተወልጄ ቄስሁን ባይታይሁን ምንሙን ሳይታሁን እንዲህ አርጋ ትታያለ ከሳሽ ከማፀን ነገር እሱ ከማህፀን ይጀመራል ወለች ከኔ ጋር ማጭ ምሪቱ 80 ዓመት አረፈች። እና ወደ ዘመን ነኝ ያልኳችሁ ቅድም በዛት መሳረት ምራፍ 3 ቁጥር 30 እስቲ እግዚአብሔር ሰላሙን ረፍቱ ይስጥልኝ። ከጨቃጭ ጋር ሁልጊዜ ጭቅጭቅ፣ ሁልጊዜ እናትና ልጅ ጭቅጭቅ፣ ሁልጊዜ አባትና ልጅ ጭቅጭቅ ገና በ12 ዓመቷ በ7 ዓመቷ ይጀምራል። አለመታደ ሊያለ የመርገም ዘመን ይፈነ የቀደመ አባቶች ረግመውን አለፈ የቀደሙ ሽማግሎች ረግማት ምሪቱን ወገኖች ለምንድን ነው ሰላማችን ይጠፋ? ለምንድን ነው ሰላማችን የባከነ? ሁላችን በሽተኛ እኔ ብመረመር አሁን አለመመርመር ያለመግዛት ይደ ስንት ጣቃይ ሰው ገኝፈምስ ግንፌት ሁላት ስንት ዋቅ ይህን አትብላ ይህን ብላ ደግሞ አትብላ ይሻለ ብላ አምጥሎሃል ጮማ ብላ አምላ ሰብ ወንበር የለው ሰው ይጮላል። እዚህ ሁሉ አለመሄድ ይብላ በርክ እንዳተዘሩታ በገዛ ገንዘብ 78 በሽታ ሰጥቶ ይሰዳል። ስትወክ ትኖራለህ። ጨጓራ ተነሳ፣ ስኳሬ ቀሰቀሰ፣ በዛ ተነሰ። አይዘሽ ሰው ሲበሳጭ ስትበሳጭ ሰውነታችን እንደሚሞቃት በዛን ሰዓት ስኳርም ምንም በለው ግፊትም በለው መጨመር አይቀርም። እናንተም ራሳችሁ ለራሳችሁ ዶክተር ምን ወረቀት አይኖራችሁ ራሳችሁን አስታሙ። ስትበሳጭ ሰውነታችሁ ይቃጠላል። ጤነኛም ሰው በተበሳጭ ይቃጠላል። ያን ጊዜ በሽታ ካለበት በሽታ የበለጠ ይጠነክርበታል። ይመረመራው ከፍሯል ይላል። ምርመራው በራስ በፈጠር ፈጣጣ ብዙ የምድር መላካት አስመስለን ሰዎች ችግሩ ከአንተ ነው። ምክንያቱም ንድ ከነደፊን ከተበሳጩ ሰውነት ይቀጣጠል፣ ውስጤ ይቃጠላል። ያን ጊዜ የሚያስደነግጥ ነገር አለ። ስትደነግጥ ይቀያል። እንኳን ሌላ ነው ኤችአይቪ እንድት እያሉ አሸንቀ ራሳችሁ እንድጠብቁ አንድ ቁጥር ነው። የምታገቡትን መርመራችሁ ከመርመራችሁ የምታገቡ ግድግድን ነው። ግን ለያዛችሁ ሰዎች ብዙ ተስፋ መቆጣ ይገባል። ብዙ መጨናነቃ ይገባል። ርሴ ለጭጦር የያዙ አሁን ኤችአይቪ ዞና እንግዲህ ምን አያስፈል መጨነቅ አያስፈል ኤችአይቪ እንዲሁም እኔም እንዲሁ ከማየው ጉዳይ እነሱ በመሳሪያ የሚመረምሩት እኔ ደግሞ በመንፈስ መረምረው አለመጨነቅ ያለብህ ሰውዬ አለመደንገጥ ያለብህ ሰውዬ ስራ መጥነ መስራት አንኛውን ወርክ እስኪያደግ የሚያደግም ስራ ከሰራ ነው ሊቀንስ ይችላል። በሽታው በዚህ ላይ ኃይሉ ሊያጠናክርና ሊያሳጥሮ ይችላል። ስራ መስራት ጥሩ ነው፣ ጤና ነው። ግን ከመጠን በላይ ዲሆን ላገዝስ ወክክ ስቲል አይደለም። ምግብ ደግሞ በጾሙ ሰዓት እስከ ሰዓቱ ድረስ ጾመህ በሰዓቱ መመገብ በምግብ አትጎዳ ማለት ነው። በስራም አትጎዳ ማለት ነው። ደግሞ አትበሳጭ፣ አትናደድ፣ አትበሳጭ። እንዲህ ተረጋግተህ ከያዝከው 40 ዓመት ምናምን ትኖራለህ። ያው እዛ ወዲህ ማስብ ጤነኛው ሲሞቴ ነው ጤነኛው በመቶ 30 ዓመት ሲሞቴ። ስለዚህ አትጨነቁ። መጨነቁ ምንም ትርፍ የለውም። መጨነቅ የበለጠ ጤነኛውን በሽተኛ ያለ መደንገጥ ጤነኛውን በሽተኛ ያለ ብሪንጋጤ ሰዎች አሉ። ያለ ነገር መጣ ያለ ነገር መጣ አይምሮ የሚነካ ሲገለ
ጸበል ይሄድ የማይሻለው ጉዳይ ተዝቦ ፈዞ ይቀራል። እንዲህ አይነት ነገር መጣ ሸዋቂ ይሆናላ ግማሻታላቸው አትገልቁ። እሺ መቼም ደግሞ ተፈጥረናል። መጨነቁ ምንም ውጤት ነው፣ መጠንቀቁ ነው ጥሩ ነው። እንዲህ አይነት ከችግር ላለመግባት ቅድመ ዝግጅት ራስክን አዘጋጅ። ተጠንቅቀ ነው ያው ወደዚህ ገዳ መዝገብ አውቄ ወ የሚገጥመኝ ነገር ነው። አሁን ምንም አልገደም ምንም የፈለግ ሆን በረሃገሩ ጭሰጣጣራት ስንት የህግ አስከባሪ ስንት ጸጥታ አስከባሪ ባለበት ከተማ ላይ ጌት ዘመድ የለን ሰው ይደረደር የለን አካገ ብቻ ሆን ንጉስ ጌታ ቸር ነውና ብቼን ሳያስቀር እናንተን ሁሉ አስከተልልኝ እንጂ እዚህ ጫካ ገብቻ ልነካሉ ት ማይባል ነበር። ሙኒቱ 80 ዓመት አረፈች። በጌዲዮ በናወር እነዚህ እነዚህ ስጠራ ሆዴ ይሰክራል። ናኦድ፣ ጌዴዎን፣ ዮፍታሄ፣ ሶምሶን፣ ዳዊት ለሀገራቸው ክብር መከራ የተቀባቸው ሀገራቸው እንዳለማ ያስከበሩ አንተ ደግሞ ዶፍራን ሽሮ ብቻ ነው መከራ ምታየው። መከራ ቴሞን ለሽሮ ብቻ አንዳደስ ምግባበብነት እንዲሆ ብቻ አይተመቆም ሰማይ ምድር የሰዋበታል። አይልቦና አጥቂ ደስባይ አይዟችሁ፣ እሺ አይዟችሁ። እንደምን አረፈላችሁ? ወጣት አይዞ ዜማ እንዴት ሲባል ደስ ይለኛል። ዮሮስ ይባል ነው ያነበብኩት በሰዓታቸው፣ ግን የተጻፈውን በማን የሰኔ መሳማ ተሰይ ዮሮስ ለሀገሪቱ ለአንድነቷ ፎክር ሆነ ያለበቀው ይቅርብ። ይህንስ ደስ ይለኛል። እዚህ ደግሞ ስንት ኪሳውላንቅ አለ፣ ስንት ዱርያ አለ፣ ስንት በረት ከፋሽ አለ፣ ስንት ደንበርገሽ አለ፣ ስንት ሁለት ክደሽ አለ። በሰው ትከሻ ቢሆን እናቱ ግዘህ ልብትለው መታዘብ ያቃቱ ልዬ ብላ ልታስነስት የጥምቀት የትንሣኤ የልደት ጅንሱን ሌዘሩን ገሳ ሰበ የለ ወጣ አይልና ገብሱን ሽጦ ጫቱን። ይሄ ነው እናንተ ተስፋ። ይሄ ነው አሳዛኝ ነገር። መሬቱ 80 ዓመት አረፈች። ምድርን 80 ዓመት የሚያሳርፉ ጀግኖች በተወለዱበት፣ እናንተ ደግሞ እናትን ብቅር ሽጣ በሰበሰበችው ገንዘብ ብትጫወቱ ብትቀልሉ፣ የእናትን እንባ የጠጣችሁ የአባትን እንባ የጠጣችሁ ብጫዎች አድርጋችሁ አላችሁ ተወልዶን ምድርን ለመመለስ። እኔ ልግስ ቀደም ብለው ልህርድኛል ወላጆች እነዚህ የሚኖሩ ቤት ሊሆኑ ነበሩ። ይህን ዚያው ይህን በዚህ ሁሉ ህዝብ ተከብብ የሚያው የሚሆናል ቀናላ ከጠጣጣ ውስጥ ነፃ ወጣ ይሄዳል። ለዚህ አንድ መስመር እንዲሄድ እኔ ቢሮውን ጊዜ ለኝ ከተስተካከሉ ይስተካከላሉ። እናት ወይም አባት የሚባሉ ህግ ሲጠብቁ ነው። ካልጠበቀ ፈረስ ነበረ ተጠቅቀ ማከበረቁ ህግ ሲጠብቅ ነው። እነሆ የእግዚአብሔርን ቃል የሚፈጽሙ ሁሉ ተበሎች ናቸው ነው ያለ ጌታ። በስጋ ዝምድና አብሬ አልዋዥቅም፣ አብሬ ኃጢአት አልሰራም፣ አብሬ እልከኛና ትዕቢተኛ አልሆንም። የኔ ዝምድና በጽድቅ ነው። እሺ ጽድቅ ከሰራችሁ የስጋ ቁራጭ ናችሁ፣ የአጥንት ፍላጭ ናችሁ። የሚለየን የለም መልካም ስራ ከሰራችሁ። ወንጌል ምዕራፍ 12 ከቁጥር 45 ከቁጥር 43 እስከ መጨረሻው ድረስ ስትመለከቱት ከቁጥር 46 እስከ 50 ድረስ ተመለከቱት። አንድ ጊዜ ጌታ ኢየሱስ ክርስቶስ እንዲፈታተኑት ዘመዶችህ መጡ አሉት። ድንግል ማርያምን አዩዋትና ዘመዶችህ መጡ አሉት። የሰው መቼም አሁን መጥፋት ነው የሰው ነገር። ዘመዶችህ መጡ፣ ጌታ ወይ መምህር ወይ ዘመዶችህን አስተናግድ፣ ተቀበላችሁ፣ አነጋግራችሁ አሉ። ዞር ላላለን አየና ወደ ደቀ መዛሙርት ወደ ሐዋርያት ቤታቸውን ፈተው ልጆቻቸውን ፈትነው ወደ ተከተሉት ወደ እነ ጴጥሮስ ዞር አለና የኔ ዘመዶች እግዚአብሔርን ቃል የሚፈጽሙ ናቸው። ይሄ ነው ያገናኘንሽ። ህጉን ከጠበቅ ዘመዴ ነህ፣ ህጉን ካልጠበቅ ጠላቴ ነህ። ጠላቴ ያው ነው ሰው ለኛ ዝምድና ነው አለው። ወዳጃችሁ ነው ብሎ ተወዱት ነበር። አሁን ስታቸው አሁን ተቋርቋል ተሰምቷል ኬርባው። ስለዚህ የምን ወንዱ ሰው እንዳሁን ግን ሰይጣን ወዳጃችን አይደለም። ከሰይጣን ጋር አንድነት የለንም። የሰይጣንን ስራ የሚሰሩ እንደዚያው ነው። የሰይጣንን ስራ የሚሰራው እየው ምህል ባላቅቀውም ሰላም ባለለውም አደግ ነ መክሬው አስተምሬው
ነገሬው እንዲህ ካለ ያ ሰው ሰይጣን ነው ማለት ነው። ብደናኝ ነው ይዋረሰኛል። ይዋረሰኝ አብራቸው አጠጡ ይባላል። ስለዚህ እንዳይለካለከኝ መሸሽ ነው። እንዲህ እኔ ተጽፏል በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ወንድም ቢበድልህ ምከረው፣ ምክርህ ቢቀበል ገንዘብ አደረግከው፣ ጠቀምከው፣ አዳንኸው፣ የዘላለም ሕይወት እንዲወርስ አደረግከው። ምክርህን ከሰማ አንተን ባይሰማ ነገር ሁሉ በሁለትና በሶስት ሽማግሌዎች ይጸናልና ሁለትና ሶስት ሽማግሌዎች ወስደህ ውሰድና ምከረው ይላል ዘዳግም ምዕራፍ 19 ቁጥር 15 ላይ ነገር ሁሉ በሁለትና በሶስት ምስክርነት ይጸናል። ቁርአን ግዶቻችን እንደምቆያችሁ ሁለትና ሶስት ሰዎችንም ባይሰማ ለቤተ ክርስቲያን ነገራት፣ ለቤተ ክርስቲያን ነገራት ባይሰማ እንዳረመኔ ቁጠረው ማለት ያን ሰውዬ ቶ አትገናኘው፣ አትቅረበው፣ ራቀው፣ ሽሸው። የተናገርኩትን በጥቅስ ነው መመለስም። ይህ ሰላም አትባባሉ ይባላል እንዳትሆንሽ አብሃልስ ሰላም አትባባሉ አለ ዛሬ ትላላወቅ ሳቢያቶ እዚህ ማለት በተረገው ማቴዎስ ምዕራፍ 18 ቁጥር 17 ላይ እንዳረመኔ ቁጠረው ያ ተመክሮ የማይሰማ ተነግሮ የማይመለስ ንስሐ የማይፈልግ ይባላል። ስለዚህ ቃሉን ማስረን ወገኔ ምን ብዬ የምቀላ የምጠናገር እንዳይመስለንና ሌላውም ይህን ተጽፏልና ዕብራዊ ምዕራፍ 6 ቁጥር 4 እስከ 8 ድረስ እንዴ የሚጥልባትን ዝናብ እየተቀበለች የምታበቅር መሬት በእግዚአብሔር ዘንድ የተባረከች ናት ይላል። የሚጥልባትን ዝናብ እየተቀበለች የማታፈራ ከሆነ ከእግዚአብሔር ዘንድ የተረገመች ናት ካለ በኋላ ስለ ዝናቡና ስለ ፍሬው ተጨንቆለት አይደለም፣ ወደ እኔና ወደ እናንተ ይመጣል ጌታ። ቅዱስ ጳውሎስም ይህን ያለ ተምረው ተመክረው ሰማያዊ ጥበብ ተገልጦላቸው የወንጌሉን ምስጢር ገልጧቸው ከሚሰሩት ኃጢአት ንስሐ ከገቡ በኋላ ተመልሰው ድሮ ወደሚሰሩት ኃጢአት ከገቡ ለንስሐ ጊዜ የላቸው ከሰሩ ማለት ነው። አለጋላቸው ሆነ አለጋላቸው ከሰሩ ማለት ወረታቸው ናቸው። ባዶ ሆኑ። ወረስ ሲባጥሩ እንዳይመስሉ የነፍሳቸውን ሕይወት ሰላማቸውን አጠቃላይ የገሃነመ እሳት ልጆች ሆኑ ማለት ነው። እና ይህን የሚተጽፋልና ምክቱ 80 ዓመት አጠፈች። አሁን ደግሞ ባሪያ ሊወዳነ ሰው ልጅ ቅዱስ ገብርኤል አትመስገለ ቄሱ ሽማግሌው ባልቴቷም የ80 ዓመት እስከ ቆላቸው ድረስ እድሜ ልክ በሰይጣን ታስሮ የነበሩ ዛሬ ነፃ እየወጣችሁ ማለልም ዛሬ እስከ ሬሪዎቻችሁ እመሳ ገኝዳችሁ ሰማንያ ዓመት አረፈች። እናንተም በእውነት ከሰይፉ ጨንበር ከሻልቂት ከአይነ ጥላ ከእግር ጋር ትዳር የሚያፈርስ ልጅ የሚረስብ ከስራ የሚያፈናቀል ሀገር ለሀገር የሰው ፍቅር የሚነሳ መጣ መጣ የሚያሰኝ ከሰው ዘንድ ከተወለዳችበት ከአካባቢ ከህብረተሰቡ ጋር ጥላቻ የሚዘራ ያ ክፉ መንፈስ በወንጌል ቅዱስ ገብርኤል በድንግል ማርያም አማላጅነት በቅዱስ ገብርኤል አማላጅነት ከታሰራችሁበት የሰይጣን ማሳያ ተፈታችሁ እድሜ ልካት ከጥማንት አንስቶ በሰይጣን ስትገዙ የነበራችሁ አሁን በቅዱስ ገብርኤል አማላጅነት ነፃ ወጣችኋል። ወደ ዘመን በቤቱ 80 ዓመት ያለበት በእናንተ ዘመን ግን እስከ ድግሪ ድረስ እንግዲህ ነፃ ወጣችሁ አለሙ ተመልሰው እንግዲህ እናንተ ልጆች ለሰይጣን ይሰጡ ነው እንግዲህ ተመልሰው በጥርና በሰኔ 12 ለሰይጣን በእንዲያሉ ነው እንዴ? አሉ እንግዲያማ እንዲሁም ዘመን አንሰጠው ለዘላለም ነፃ ወጣችኋል። ምሪቱ 80 ዓመት ያረፈችው እስራኤላውያን 80 ዓመት ሙሉ ህጉን እየጠበቁ ስለኖሩ ነው። በዳዊት ዘመን ነፃ ወጥተው 80 ዓመት ሙሉ እግዚአብሔርን እያመለኩ እግዚአብሔር እየሰገዱ ኖሩ። ከ80 ዓመት በኋላ ኃጢአት ሲሰሩ ሌላ ጠላት ተነሳባቸው። አሁኑ ተመልሳችሁ ወደ ድሮ ከገባችሁ የበለጠ መከራ ነው። ለገሚል ከሚል ለሰይጣን አንሰግድም ነው አላላችሁ አይደለም? የአባት አምላክ የአባታችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ የሰራው ጌታ እግዚአብሔር ይመስገን። ምን ይስማማለን አይደለም? እንስማማለን።
የምታመልኩትን ዛሬውኑ ነው መጽሐፍ ኢያሱ ምዕራፍ 24 ቁጥር 15 ላይ ከነጋላችሁ ጎራ የምታመልኩትን ዛሬውን ምረጡ አለ ኢያሱ። ያ ጀግና መንፈሳዊ ኢያሱ 31 ነገስታት ድል አድርጎ ለእስራኤላውያን ንብረስካው አሰጀና 31 ነገስታት አጨፍጭፎ ድል አድርጎ ለእስራኤል መንግስት አወረሳቸው። ታዲያ ጊዜ ክፉ ናቸው እስራኤላውያን ዞሮ ዞሮ ለጣዖት ይሰግዳሉ። እነዙራቸው ዘራቸው ሰይፍ ገንደ እንዳትሉ አደራ፣ ያንበሶ እንዳትሉ አደራ፣ የአውሎ መንፈስ እንዳትሉ አደራ፣ ሻርክት እንዳትሉ አደራ። እሺ አትሉ ግራማ እንደ ኢያሱ ብዙ መጨር ይደግ ኢያሱ ተጨነቀው። እናንተ እስራኤላውያን አላቸው ዛሬውን የምታመልኩትን ምረጡ እንዴ አላምናችሁ? ዙራችሁ ለአሕዛብ አማልክት ለጣዖት ትሰግዳላችሁ እኔ አላምናችሁምና አሁኑኑ የምታመልኩት ምረጡ። እግዚአብሔር አምላክ ነው ብትሉ እኔና ቤቴ ያለስ ኢያሱ እኔና ቤቴ እግዚአብሔር እናመልካለን እናንተ የምታመልኩት ምረጡ አላቸው። ያ ጊዜ እስራኤላውያን እኛ ከግብፅ ምድር ያወጣለን ከፈርዖን አገዛዝ ነፃ ያወጣለን በሰማይ መና ጋለት ዋ እያፈለገ መገባለን እግዚአብሔር እናመልካለን አለች። በዚህ ተስማማ። እንግዲያስ አለ እኔ ዝም እያላምናችሁምና አሁኑ በእኔና በእናንተ ምስክር የሚሆን የሰው ምስክርስ መቼም አይታመንም፣ የሰው ምስክርስ መቼም ይሞታል፣ የሰው ምስክርስ ይክዳል። ይህንን ትልቅ ድንጋይ በእኔና በእናንተ መካከል እተክለዋለሁ፣ በእግዚአብሔር ዘንድ ምስክር ይሆናል። የሰው ምስክር ሲጠፋ የድንጋይ ምስክር ረጋላችሁ። ሰው አይ ሰው ከሀገራችሁ ያገኟቸው አይ ሰው የሰው ምስክር ጠፋ፣ የሰው ታማኝ ጠፋ። ኢያሱ ማንን ምስክር አደረገ? ድንጋዩን ተከለና በሰማይ በእግዚአብሔር ዘንድ በሌላ ለእናንተ ምስክር ይሁን፣ ሌላ ለሌላ አምላክ እንዳታመልኩ አላቸው። መጽሐፈ ኢያሱ ምዕራፍ 24 ከቁጥር 15 ከመጨረሻው አንብበው ተጻፈው እንማነብነ። ስለዚህ መቤቱ 80 ዓመት አረፈ። ስለ ሰውም ሰው መካከች ሳልደረሰው ቀረ። ሶምሶን ሆ ገና ሳይወለድ እግዚአብሔር መልአክ እየበረረ መጣ። እነሆ ጸንሻለሽ ወንድ ጸንሻለሽ፣ በተወለደ በተጸነሰ ጊዜ የተቀደሰ ነውና የረከሰ ነገር እንዳትፈይ ይላት ነበር። ባሏ ሲመጣ ኧረ አንድ ሰው መጥቶ እኮ እንዲህ አለኝ አለ። አይ እንዴት ያለ ነገር ነው ግራ ገባቸው። ይሄ ነገር ደግሞ ቢነግረን እንጂ ደግሞ ቢነግረን ነው እየበረረ መጣ። ሁለተኛ ማሆን ያመጣክ እግዚአብሔር ነገራቸው። ለሁለቱ እንደተባለው ሶምሶን ተጸነሰ። በተወለደ ጊዜ ምራቅ አላሳረፈችበትም። ናዝራዊ ሆኖ ጸጉሩ የተጎነጎነ ሰባት ጉንጉን ነበር የጸጉሬ። ሶምሶን እንደሆኑ አደገ። ካደገ በኋላ እልፍ ልፍ በላሽ። አንድ ጊዜ መጽሐፈ መሳፍንት ምራፍ 14 ቁጥር 4 ላይ ከእናት ከአባቱ ጋር ብቻውን በተምና በተባለች አውራጃ ሲሄድ አንድ ያንበሳ ደቦል አገኘብቸው። ያንበሳው ደቦል እያንበሳ ሲመጣ ሶምሶን በእግዚአብሔር መንፈስ የእግዚአብሔር መንፈስ በሶምሶን ላይ ያደረ ይላልና ያለ ካራ ያለ ጩቤ ያለ ከዘራ ያለ ክላሽ በጫጨቀውና አንበሳውን ገደለው። ሶምሶን የእግዚአብሔር መንፈስ እንደሊበሺ አንተ ያሳደከ ድመት ልትመጣ ተወጣለ። ድምፅ አይጥስ ከጣፊ ይፈራል። አረ ጣ ሳይ ሪቃሩ ትግራ አረግ በሳሩ ትግራ ሶምሶን አጥቶስተውን የመቻቸቀው መዛሩ መሳፍንት ምዕራፍ 15 ቁጥር 14 እና 15 ላይ አንድ ጊዜ ፍልስጤማውያን ተነሱበት። ልፍልፍ እያሉ ኩርማ ነበላል። ፍልስጤማውያን ተነሱበትና ተሰብስበው ፈጠሩታል። ጊዜ መሳሌ የለው ሽመሌ የለው የሀይሎን መንጋጋ አነሳና የሞተውን አህያ ኮርማቶቹ አነሳና ቢያት ተረማምሰው አንድ ሺህ ፍልስጤማውያን በድንብ እናረጋቸው። ሶምሶን መንፈሳዊ መጽሐፍ መሳፍንት ምዕራፍ 16 በቁጥር 4 16 እስከ 30 ስታነቡት ደግሞ ሶምሶን ፍልስጤማውያን ያዙትና ማረሚያ ቤት አስገቡት። አሁን በሶምሶን ለመጫወት ዓመታዊ በዓል በሆነ ጊዜ ሶምሶን ካለበት ቤት ገቡና በታላቅ አዳራሽ
ሶምሶንን መሃል አቆሎ ይዝናኑበት ነበር። አሁን አይኑ ሁለት አይኑን አውጥቷል። ሶምሶን ባክ ምሰሶን አስዘኝ አለ። የተጠጋው ሰውዬ ምሰሶን አስዘኝ እንደምን ሶምሶን ምሰሶን ጠጋቆ ይዝና ፍልስጤማውያን ሺህ በሺህ ሆነው በአዳራሽ መካከል እየተሳለቁበት በነበረ ጊዜ ያንን ምሰሶ ሲነቀንቀው አለ ሶምሶን በሕይወቱ ከገደላቸው በሞቱ የገደላቸው ፍልስጤማውያን ይበዛሉ። እነሆ ከፍልስጤማውያን ጋር ነፍሴ ትውጣለ ሶምሶን። ይህን የመኖር ምንድን ነው? ከጠላቶች ከፍልስጤማውያን ጋር ነፍሴ ትውጣለና ምሰሶውን ነቅርቦ ፍልስጤማውያንን ፈጃቸው በማለት መጽሐፍ መሳፍንት ምዕራፍ 16 ቁጥር 31 ላይ ከዛ በኋላ ሶምሶን በእስራኤል ላይ ስንት ዓመት? 20 ዓመት ፈረደ። 20 ዓመት እስራኤላውያን ምድሯን ሰማ አረፈች። የእስራኤል ምድር በሶምሶን ዘመን 20 ዓመት አረፈች። ከፍልስጤማውያን ነፃ ወጣች ለማለት ነው። ምድሪቱ 80 ዓመት አረፈች። ክፍል ሁለት ሌላ ጊዜ ማማረበታለን። ስላደመጣችሁኝ አመሰግናለሁ።